የአቃቂ ቃሊቲ ክፍለ ከተማ የመስቀል በዓልን ምክንያት በማድረግ ከመከላከያ ሰራዊት አባላት ጋር በጋራ ክብሯል። የሀገር ዋልታ ከሆነውና በዓልን ሀገራዊ ግዳጅ እየተወጣ ያከበረ ከሚገኘው የመከላከያ ሰራዊት አባላት ጋር የከተማና የክፍለ ከተማ የስራ ኃላፊዎች በተገኙበት በተለያየ መርሃ ግብር ተከብሯል። ኢትዮጵያውያን በሁሉም ግንባር ለሀገር መከላከያ ሰራዊት ደጀነታቸውን በስፋት እያሳዩ እንደሆነ የገለጹት በአዲስ አበባ ከተማ ከንቲባ ጽህፈት ቤት የመልካም አስተዳደርና የህዝብ ቅሬታ ዘርፍ ኃላፊ አቶ ግርማ ቤካ በየትኛውም አጋጣሚ ለመከላከያ ክብርን በመቸር ሰንደቅ ዓላማችን ከፍ እንድትል መስራት ይኖርብናል ብለዋል። በመስጠት እንዲህ በኦኬዥናሊ በምናደርገው ጉዳይ ብቻ ሳይሆን በምናገኛቸው ጊዜ ክብር እየሰጠናቸው ለሀገራችን ባንዲራ ሉዓላዊነት ዋጋ እየሰጠ መሆኑን ማረጋገጥ መቻል አለብን። እንወዳቸዋለን፣ እናከብራቸዋለን። ኢትዮጵያውያን ለመከላከያ ሰራዊት በደጀንነት እያበረከቱ ካሉት ድጋፍና ሞራል አንጻር መከላከያው አሁን እያደረገ ያለውን ጀግንነት ከፍ ባለ ሁኔታ ያስቀጥላል ብለዋል። በጦር ኃይሎች ሆስፒታል የቅሊንጦ ኢንዱስትሪ ፓርክ ማገገሚያ ማዕከል ኃላፊ ሻለቃ ያረጋል አጥናፉ፣ ህዝባችን አሁንም በድጋሚ እያመሰገንሁ ለዚህ ህዝብ አይደለም መስዋዕትና ደም ከዚህ በላይ ቢከፈልለት ምንም ሊሆን ስለማይችል ለእናንተ የማይከፈል ዋጋ የለም። ህዝባችንና ሀገራችን ለማዳን በመከላከያ ሰራዊትም ስም በሁሉም ስም ኢትዮጵያን ለማዳን ከመቼውም ጊዜ በላይ ቁርጠኛ ሰራዊት ስላለን፣ አገር ወዳድ ሰራዊት ስላለን እናመሰግናለን። ለመከላከያ ሰራዊት የሚደረገው ደጀንነት ተጠናክሮ እንደሚቀጥል ያወሱት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አበራ ብሩ በዓሉን ከሰራዊቱ አባላት ጋር ማሳለፍ ኩራት እንደሆነም ገልጿል። ከዚህ በፊት እንደተለመደው ቀጣይ ለመከላከያ ሰራዊት የምናደርገው ድጋፍ እንድጠበቀ ሆኖ እጅግ በጣም ደስ የሚለን አብረንም በምንቆይንበት ሁኔታ አንድነታችን ይበልጥ አጠናክረን ተዋደን ተፋቅረን ስለ ኢትዮጵያ አንድ ሆነን የምንቆምበት የምናረጋግጥበትም ቀን ስለሆነ በበኩሌ በክፍለ ከተማችን ህዝብና ድጋፍ ሲያደረገው በነበረው ማህበረሰብ ስም ደስታዬ የላቀ ነው የሚሆነው።